ሰላም ሰላም የቱክሬቲቭ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው አንድ አዲስ ቪዲዮ ዘመጠናል። እንዴት በካይንማስተር ቪዲዮ ከለር ግሬዲንግ እንዴት እንደምሰራ እናያለን። ቪዲዮን ከመጀመራችን በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ ያደርጋችሁ እንዲሁም ቪዲዮ ላይክ በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ። በመጀመሪያ ፊልተር የሚለው ጋር እንገባለን። ከዚህ ከገባን በኋላ ስክሮል አድርገን ከታች ጋር ቪድ ምትላለች እሷ ጋር እንገባለን። ከሱ ከገባን በኋላ ደግሞ ከዚህ ጋር V04 የሚለው እሱ ጋር እንገባለን ማለት ነው። ፊልተሩን ከሰራን በኋላ አሁን ቀጥታ ደግሞ ከዚህ አጀስትመንት እንገባለን ማለት ነው። ከዚህ ከገባን በኋላ ብራይትነሱን -20 እናደርገዋለን። ኮንትራስቱ እንዳለ እዚህ ጋር 0 እንደሆነ እንተዋዋለን። ከዛ ከዚህ ጋር ሳቹሬሽን የሚለውን 75 እናደርገዋለን። ቫይብራንስ የሚለውን ደግሞ 5 እናደርገዋለን። ቴምፕሬቸር የሚለውን ደግሞ -10 እናደርገዋለን። ሻዶውን ደግሞ 5 እናደርገዋለን። ከዚህ በኋላ ሌሎችን እንዳሉ 0 እንደሆኑ እንተዋቸዋለን ማለት ነው። እሻውን ጨርሰናል። አሁን ቢፎር እና አፍተር እስኪ አብረን እንየው። ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ ላይክ እንዲሁም ለጓደኞቻችሁ ሼር ማድረግ አትርሱ። እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ያደርጋችሁ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።